በሚሊኒየም ቁጥሩ ህዝብ ተስፋና ብርሃን የሆነው ታላቁ የኢትዮጵያ ህዳሴ ግድብ ሰላም የተከበራችሁና የተወደዳችሁ የጠቅላላው ከተመልካቾች ዛሬም በአዲስ ቪዲዮ ወደ እናንተ ተመልሰን መጥተናል። እና እናንተም ደግሞ ይህን ቪዲዮ ስትመለከቱ ላይክ በማድረግ እና ቤተሰብ ለመሆን ሰብስክራይብ በማድረግ እንድትቀላቀሉ ጋብዣችኋለሁ። ካፍታ ቆይታ ወደ ተመልሰን መጣን። ታላቁ የኢትዮጵያ ህዳሴ ግድብ ለመገንባት ወይም የመሰረት ድንጋይ ተጣለው ቀን መጋቢት ወር 24ኛ ቀን 2003 ዓ.ም ነው። ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ የጣሉት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ናቸው። የኢትዮጵያ ታላቁ ህዳሴ ግድብ አጠቃላይ ተርባይኖች 13 ናቸው። ታላቁ ህዳሴ ግድብ ቁመቱ 155 ሜትር ሲሆን ርዝመቱ ደግሞ 1780 ሜትር ነው። ታላቁ ህዳሴ ግድብ ያመነጫል ተብሎ የሚታሰበው 5000 ሜጋባይት ነው። የኢትዮጵያ ታላቁ ህዳሴ ግድብ 74 ቢሊዮን ሜትር ኩቢክ መጠን ያለው ውሃ እንደሚይዝ የሚጠበቅ ነው። ታላቁ ህዳሴ ግድብ ከዓለም 7ኛ ደረጃ እንዲሁም ከአፍሪካ ደግሞ 1ኛ ደረጃ ይዟል። የኢትዮጵያ ታላቁ ህዳሴ ግድብ የመጀመሪያው ኃይል ማመንጨት የጀመረው የካቲት ወር 13ኛ ቀን 2014 ዓ.ም ነው። እሺ፣ ለዛሬ ነበረን ቆይታ ይህንን ይመስል ነበር። ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። እኔ ከእናንተ ጋር አብሬ ነበርኩት፣ እኔ ቢኒያም ሚካኤል ነበርኩ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።